ህብረት ባንክ የቲቪ ስፖርት ዘገባዎች ስፖንሰር ነው። ከልብ እናመሰግናለን። የአዲስ አበባ ስፖርት ኮሚሽን በ2013 በአዲስ አበባ ከተማ የሚያስገነባቸው የስፖርት ማዘውተሪያዎችን በማጠናቀቅ ላይ መሆኑን ገለጸ። ስፖርት ኮሚሽኑ በአጭር ጊዜ የሚያልቁ የሶስት ፕሮጀክቶችን ግንባታ ያከናወነ ሲሆን በአፍንጮ በር አካባቢ የሚገኘው የፉትሳል፣ ቮሊቦል፣ ቅርጫት ኳስና የእጅ ኳስን ያካተተ ማዕከል በቅርቡ ለአገልግሎት ይበቃል ተብሏል። ፏድ ድሪስ በአዲስ አበባ ከተማ ማህበረሰቡን በስፖርት የሚያሳትፉ ውድድርና ስልጠና የሚሰጥባቸው ማዕከላት ወይም የስፖርት ማዘውተሪያዎች ውስንነት ይታያል። የአዲስ አበባ አስተዳደር ስፖርት ኮሚሽን በ2013 ዓ.ም ይህን ችግር የሚቀንሱ በአጭር ጊዜ የሚያልቁ ግንባታዎችን እያጠናቀቁ ነው ብሏል። ከእነዚህ ውስጥ አንዱ የአፍንጮ በር የሚገኘው ነው። ይሄ አፍንጮ በር ላይ እየተከናወነ ያለው የስፖርት ማዘውተሪያ ስፍራ በአጠቃላይ እቅዳችን በአራት ወር እናጠናቅቃለን ብለን ያዝ ነው። በጣም በፍጥነትና በጥሩ ኮሚትመንት የተሰራ ነው። ለዚህ ዋናው ምክንያት አመራሩ በጥብቅ ዲሲፕሊን ነው። የስፖርት ማዘውተሪያ ስፍራዎች በፍጥነት ተጠናቀው ለአካባቢ ወጣቶች፣ ለስፖርት ቤተሰቦች እና ልዩ ልዩ የህብረተሰብ ክፍሎች ሊጠቀሙበት የሚችሉትን በ14.4 ሚሊዮን ብር ግንባታው በመከናወን ላይ የሚገኘው ይህ የስፖርት ማዕከል የቅርጫት ኳስ፣ የእጅ ኳስና የቮሊቦል ሜዳዎችን በማጣመር የያዘና የፉትሳል ሜዳንም ያካተተ ነው። በቅርቡም ለአገልግሎት ይበቃል ተብሏል። በጥራት ለሌሎች ግንባታዎች ተሞክሮ በሚሆን መንገድ በአጭር ጊዜ ውስጥ የተጠናቀቀ ነው ማለት ነው። አሁን በያዝነው ስኬጁል ከ20 ቀን በኋላ እናስመርቃለን ብለን የምናስበው ይሄኛውን ፕሮጀክት ፉትሳል ሜዳ፣ የመሮጫና የ3x1 ሜዳዎችን ያቀፈው በፈረንሳይ አካባቢ ግንባታው በመከናወን ላይ የሚገኘው የስፖርት ማዘውተሪያም 61% ግንባታው መድረሱን ሰምተናል። የሚያጋጥሙ ፈተናዎች መቀረፋቸውና የቅንጅት ስራ ግንባታው እንዲፋጠን አድርጓል ይላሉ ኮሚሽነሩ። እነዚህ ሁለት ፕሮጀክቶች በእውነት ለመናገር በአጭር ጊዜ ውስጥ የተጀመሩና የአመራሩ የባለሙያው የባለሀብቱም የኮንትራክተሮችም የአካባቢ ወጣቶችን ጨምሮ በከፍተኛ ቅንጅት ነው እየተሰራ ያለው። እያጋጠሙ ያሉ ችግሮችን ደግሞ እውነት ለመናገር በፈጣን ሁኔታ ነው እየፈታን ያለ ነው። ለምሳሌ ብዙ ጊዜ የሚያጋጥሙ የዲዛይን ችግሮች